ጋይስ እንግዲህ ዛሬ የሰራውላችሁ ቪዲዮ ዋን ዴይ ቻሌንጅ ነው ማለት ነው። አንድ ጊዜ ብቻ በመጠቀም ከለራችንን ማቅላት እንችላለን ማለት ነው። ዋን ዴይ ቻሌንጅ ይባላል ማለት ነው። ይሄ የፊት ማስክ የሰራውላችሁ አንድ ጊዜ ብቻ ተጠቅማችሁ ከለራችሁን ከጥቁር ወደ ቀይ የሚቀይር በጣም ቆንጆ ነው። ሰርታችሁ ተጠቀሙ፣ በጣም ይጠቅማችኋል። ቆዳችሁን ወዛማ ያረጋል። ከለራችሁ ጽድት ያለ ጥርት ያለ ቀይ ይሆናል ማለት ነው። አላስፈላጊ የሆነ ጥቋቁር ነገሮች፣ ጀማሪ ማዲያት፣ በቃ ብዙ ነገሮች አያጡንም። ብጉሮች፣ የብጉር ጠባሳ ፊታችን ላይ ካለ ሪሙቭ ያደርግልናል። በአምስት አይነት ነገር የተሰራ ማስክ ነው ማለት ነው። ሰርታችሁ ተጠቀሙ። አንድ ጊዜ ብቻ በመጠቀም ከለራችንን እንዴት ማቅላት እንችላለን የሚል ቻለንጅ ነው ማለት ነው። ሰርታችሁ ተጠቀሙ ጋይስ፣ በጣም ቆንጆ ነው። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንደምን ከረማችሁልኝ? እኔ በጣም ደህና ነኝ። በጣም በጣም ጠፍቻለሁ፣ አልተመቻችልኝም ነበረ ጋይስ። የምወዳችሁ ቤተሰቦቼ ለቻናሌ አዲስ ከሆናችሁ ሰብስክራይብ እያደረጋችሁ ግቡ። ሌሎቻችሁ ደግሞ ላይካችሁ፣ ኮመንታችሁ፣ ብርታታችሁ አይለኝ እላለሁ። ጠፍቻለሁ፣ ይሄን ሰሞን አልተመቸኝም። ትንሽ የፕራይቬት ላይፍ አልተመቻችልኝም ማለት ነው። ብዙ ችግሮች ነበሩ፣ ሌላ ጊዜ ነግራችኋለሁ ማለት ነው። በተረፈ ዛሬ ዋን ዴይ ቻለንጅ በጣም ቆንጆ የፊት ማስክ ይዤላችሁ መጥቻለሁ። አንድ ጊዜ ብቻ በመጠቀም ጥቁር ከለር ወደ ቀይ የሚቀይር ማለት ነው። በጣም ቆንጆ ነው። አንድ ጊዜ ብቻ በመጠቀም ከለራችንን ማቅላት እንችላለን። በጣም ምርጥ ብራይት የሚያደርግ ቆዳችንን ጽድት የሚያደርግ ከላያችን ላይ ያለውን ጥቋቁር ነገር በአጠቃላይ ከለራችን ኢቭን ጥቁር ከሆነ ያስለቀቀውና ቀይ ያደርገናል ማለት ነው። በጣም ወድጄዋለሁ። በጣም ቆንጆ ነው። ብዙ ሰዎች በተለይ የህንዶች በጣም ይጠቀሙታል ማለት ነው። በጣም የህንድ እንስቶች ከለራቸው እንደዚህ የሚያምሩ ይሄንን ማስክ ዋን ዴይ ቻለንጅ እየተጠቀሙ ነው ማለት ነው። አንድ ጊዜ ብቻ በመጠቀም ከለራችንን ማቅላት ማለት ነው። ኦኬ፣ ሁሌ በመደጋገም ሳይሆን በአንድ ጊዜ ጽድት ጥርት ያለ ከለር ይኖረናል። አሰራሩን አሳያችኋለሁ። ላይክ እያደረጋችሁ ግቡ። ምን ምን እንደሚያስፈልገን እዚህ ጋር እናያለን ማለት ነው። ብዙ ነገሮች ነው የምንጠቀመው። ቪዲዮ ላይክ አድርጉ። እዚህ ጋር የሽምብራ ዱቄት አለኝ ማለት ነው። እዚህ ጋር የምጠቀመው ነገር አለ ደግሞ፣ ሌላ ቡና እጠቀማለሁ፣ ኮፊ ማለት ነው። አንድ ማንኪያ ኮፊ እጠቀማለሁ። ማንኛውንም አይነት ቡና መጠቀም ትችላላችሁ። እዚህ ጋር ደግሞ ስኳር እጠቀማለሁ ማለት ነው። ሌላው እዚህ ጋር የምጠቀመው ነገር አለኝ፣ እርድ በትንሹ እጠቀማለሁ ማለት ነው። ኦኬ፣ ይሄ ማስክ ለማመን የሚከብድ ለውጥ የምታገኙበት በጣም በአንድ ጊዜ የሚያቀላ ነው። በቃ ቆንጆ ነው። ከለራችሁ ጽድት ይላል። ጥቋቁር ነገር ፊታችሁ ላይ ካለ ከፊታችሁ ላይ ሪሙቭ ያደርግላችኋል። እዚህ ጋር ደግሞ አንድ ማንኪያ ሎሚ፣ አንድ ማንኪያ ሶሪ፣ አንድ ማንኪያ ሎሚ እጠቀማለሁ። ሎሚ ብዙ ጊዜ ግሪሲሊን የሚሰራ ከሎሚ ነው። ምንም አይነት ሳይድ ኢፌክት አያመጣም ማለት ነው። የምጨምርበት ነገር አለኝ፣ ለበን እጨምርበታለሁ። አንድ ማንኪያ ለበን እጠቀማለሁ ማለት ነው። ኦኬ፣ ለበን ወፍራም ነው። የዛሬው ደግሞ እርጎ ማለት ነው፣ እጠቀማለሁ ማለት ነው። ይሄንን ሚክስ እናደርጋለን ማለት ነው፣ አንድ ላይ በደንብ እንዲዋሃድ ማለት ነው። ይሄ የተጠቀምኩት ስኳር ጭምር የተጠቀምኩት ስኳር እንደምታውቁ ፊታችን ላይ ካለ ሎሚና ስኳር ብዙ ጊዜ ጥቁር ነገርን ባንዴ ያነሳልናል። ለምሳሌ ጉልበታችንን የጠቆረ ጉልበት ብንጠቀም ብብታችንን ያቀላልናል። እጃችን ጋር ጣቶቻችን የጠቋቆረውን ነገር በሙሉ ሪሙቭ ያደርገዋል። ጽድት ያለ ከለር ነው የሚያደርገው ማለት ነው። በጣም ቆንጆ ነው። እርጎ ደግሞ የተጠቀምኩት እንደምታውቁት እርጎ ቆዳችን እንዳይደርቅ ብዙ ጊዜ ለማስክ፣ ለጸጉር፣ ለብዙ ጊዜ ለብዙ ነገር የሚጠቅመን እርጎ በጣም ወሳኝ ነው። ቆዳችን እንዳይደርቅ ትሪት ያደርግልናል ማለት ነው። ያለሰልስልናል። ጽድት ያለ ከለር፣ ያማረ ወዛማ ከለር ይኖረናል ማለት ነው። አሁን እናዋህደዋለን በሙሉ በደንብ ክሬም እስከሚሆን እናማስለዋለን ማለት ነው። በጣም ቆንጆ ነው። ሰርታችሁ ተጠቀሙ። አንድ ጊዜ ብቻ በመጠቀም ቆዳችንን መስታወት ማስመሰል እንችላለን። ከፈለጋችሁ እጃችሁን መቀባት ትችላላችሁ፣ እግራችሁን፣ ማንኛውንም አካላችሁን። ይሄንን ነገር ሰርታችሁ በብዛት ተጠቀሙ። በጣም ጽድት ያደርጋል።
ከለር ይኖረናል ማለት ነው። አያችሁ ማዲያት አያጡም፣ የበለዘ ነገር አያጡም። በቃ የሆነ ነገር ያቆሽሻል ፊታቸውን ማለት ነው። ቀይ ሰው አደጋ አይችልም በነገራችን ላይ። ለጸይሞቹ ደግሞ ቅንጥት ነው የሚያረጋችሁ። በቃ ፍቃድ አላችሁ፣ በቃ ጽድት ያለ ከለር ነው የሚኖራችሁ። ከዚህ ወደዚህ ትላላችሁ እናንተ ራሱ። እውነቴ ነው ብላችሁ ሰርታችሁ ተጠቀሙ። በጣም ተጠቃሚ ናችሁ ይህን ነገር ማለት ነው። ከሞከራችሁ እንደዚህ ሸነጥ ሲያደርጋችሁ ሰርታችሁ ተጠቀሙ። እንግዲህ ሰርቼዋለሁ ማለት ነው። አሁን መቀባት ብቻ ነው ከኔ የሚጠበቀው። እዩት፣ በጣም ቆንጆ ነገር ነው። አንድ ጊዜ ብቻ በመጠቀም ከለራችንን እንዴት ማቅላት እንችላለን። ከጸይም ወደ ቀይ የሚቀይር ማስክ ነው ማለት ነው። የዛሬው ምርጥ ትሪትመንት ነው። ሰርታችሁ ተጠቀሙ። እኔ ወድጄዋለሁ ማለት ነው። ከዚህ በፊትም ሰርቼላችኋለሁ። ብዙ አይነት አንድ ጊዜ ብቻ በመጠቀም የሚያቀላን ብዙ ነገሮችን ሪሙቭ የሚያደርግልን ማስኮች አሉ። ኦኬ፣ ስለዚህ ሰርታችሁ ተጠቀሙ። በዚህ ላይ ለማንኛውም አይነት ቆዳ ይሆናል። ኦኬ፣ የሁላችንም ቆዳ ይለያያል አውቃለሁ። ሴንሲቲቭ ቆዳ አለ፣ ጠንካራ ቆዳ አለ፣ ደረቅ ቆዳ አለ። ግን ለሁሉም አይነት ይሆናል ማለት ነው ይሄ። ኦኬ፣ እንደዚህ ተቀቡት። 20 ደቂቃ ፊታችሁ ላይ አቆዩት ማለት ነው። በደንብ ማሳጅ አድርጉ። ዋው! ያው ለብዙ ሰው ይሆናል። እኔ የሰራው ይሄንን ማሳደር አንችልም። ለምንድን ነው ዋን ዴይ ቻሌንጅ የተባለበት ምክንያት? አንድ ጊዜ ብቻ ነው መጠቀም እንችለው። ኦኬ፣ አሳድረን ነገ መጠቀም እንችላለን። ደጋግመን መቀባት እንችላለን። የለም አንድ ጊዜ ብቻ ተጠቅማችሁ ከፈለጋችሁ ለሰው ስጡት፣ የተረፋችሁ እንዲጠቀሙ ከፈለጋችሁ ድፉት ማለት ነው። በቃ ደግሞ መጠቀም የለም ማለት ነው። በጣም ቆንጆ ነው። የሚገርማችሁ ነገር እኔ ለመጀመሪያ ጊዜ አይደለም እቀባ፣ ብዙ ጊዜ ሞክሬዋለሁ ከዚህ በፊት። ይኸው ፊቴ እንደምታየው ነው፣ ጽድት ጥርት ያለ ነው ከለሬ ማለት ነው። አንገታችሁ ድረስ ተቀቡት። እኔ ጋ ብርድ ስለሆነ ያው አውላልቆ መቀባት ከባድ ነው፣ ብርድ ይመታኛል። ለዛ ነው እንጂ ሙሉ ሰውነታችሁን ብትቀቡት ሎሚ ነው የምትመስሉት። እንዴት አባቱ እንደሚያሳምራችሁ እናንተ ራሳችሁ በአይናችሁ ታያላችሁ። እጃችሁን በሙሉ ጣቶቻችሁን እንዳለ በቃ ጥቋቁር ነገር እንኳን እግራችሁ ላይ ካለ ጉልበታችሁን እራሱ ከቀባችሁት ባንዴ ፍክት ይላል፣ ይለቃል። በቃ ሪሙቭ ያደርገዋል ማለት ነው። በጣም ቆንጆ ነው። ሰርታችሁ ተጠቀሙ። ማሳጅ 2 ደቂቃ ማሳጅ በደንብ አድርጉት። ውስጥ ድረስ ገብቶ ስለሚሰራ እንዲመጣው ማለት ነው። ኦኬ፣ ለውጡንም ባንዴ እንድናይ ማለት ነው። 2 ሚኒት መሳጅ ያስፈልገዋል ማለት ነው። ቪዲዮን ከወደዳችሁት ላይክ አርጉ። ጠፍቻለሁ፣ አልተመቻቸልኝም። እንግዲህ ውድ ቤተሰቦች የምወዳችሁ እየጠፋው ነው፣ ቶሎ ቶሎ ቪዲዮ አለቅላችሁም። የነገሮች ያለመመቻቸት ነው። እግዚአብሔር መልካም ነው። ሁሌ እሰራላችኋለሁ እንግዲህ ባለችኝ ጊዜ ማለት ነው። ኦኬ፣ ይኸው ማሳጅ አድርጌዋለሁ። ከ20 ደቂቃ በኋላ ተመልሼ እመጣለሁ። አብረን እናያለን እንዴት ታዲያ አንድ ጊዜ ብቻ በመጠቀም እንቀላለን የሚለውን እዚህ አሁን እኔ ላይ ታዩታላችሁ ማለት ነው። ኦኬ፣ በጣም ቆንጆ ነው። እውነቴን ነው የምላችሁ፣ ሰርታችሁ ተጠቀሙ። በተለይ አንገታችሁ የሚጠቁር እህቶቼ እና ይገርማችኋል። ገና ተቀቡና እዩት ለውጡን። ሙልጭ አርጎ ነው ጭቅቅቱን ምናምን በቃ ድራሹን የሚያጠፋላችሁ። እዚህ ጋር ጉልበታችሁ ላይ ይሄኛው እጃችን ላይ ጣቶቻችን፣ ሙሉ ሰውነት ብትቀቡ ተመሳሳይ ከለር ይኖራችኋል። ጽድት ጥርት ያለ ከለር ይኖራችኋል ማለት ነው። በፈለጋችሁ ሰዓት አንድ ጊዜ ብቻ ነው የምትጠቀሙት። ኦኬ፣ በወርም አንዴ ብትጠቀሙ አንድ ጊዜ ብቻ ነው የምትጠቀሙት። መደጋገም የለም ማለት ነው። ኦኬ፣
بنسو في تاتو لي تتاكو في تاتو نسو مهون على بيت مجمرة كذا بوها بتشانو من تتاكو مالنا أوكي من الناس نكاو نجاريلا واو هياچو يدرك أما تافي تلاي مالنا كهيا دقيقة أبوالا تمل شيء مت علو كني جام جدي كهيا دقيقة أبوالا تمل شيء مت إتشالو ميجر ما شو نجار أديت مدوات أري لنا جرات شو ألتلم زيجا يك قدام الشبشب مسمار مسمار زيجا يمك قدام الشبشب خلا زيجا راسن دي سنل يوانا مسماروش نجار علو بات أمي أستقلالو زيجا عاف أكبابي مالنا يوترال وترارغو بقى يتشبشب قدا راسو دايرو نوران يا رجال ما ورات راسو الچالكم ميغرماچو نجر ايوت ايوت ديت اندا وترو مالنا قدا يعني ايوت بتام قنجو نو بقى يتشبشب قدا راسو ريموف يادرجلنال مالنا سرتاچو تتقمو اوكي اهون يا بندزي انا ملكو لو تقول ان دتات سلافلكوني نو في لفيتاچو ما أداو مالنا تمل شيء بوك بنص وها تات أو ألوني يوت عن جت هنا نا في تي اللي ينتون عند التاو أفل قال له مالنا دي تعباتو ترت الدارجة وفي تي አያችሁት ልዩነቱን እዩት የፊቴ ጥራትና እዩት እዩ ልጣጋላችሁ ካሜራው ላይ ማለት ነው እንዳለ ይሄንን እዩት እንዴት አባቱ ጽድት እንዳደረገልኝ ዙሪያውን እዩት የተጠቀምኩ ቦታ ይለያል ማለት ነው ኦኬ ለይቶ ያስታውቃል ተመሳሳይ ከለር ነው ያለኝ ማለት ነው አያችሁ አሁን በንጹህ አጣጣዋለሁ ያው ላሳያችሁ ለእናንተ ብዬ ነው ايوت زي غراسو يتشبشب قدا منامن مسمر كالاچو يزرغوال مالنو بتام قونجو نو كمناغراچو بلاي مالنو ليونتون دمو ايو فيتي كزي بوحالا ني تقباو زي غا صايم ني زي غا دمو ايو من يال اندقلاح مالنو اياچوت واو ودجوالو سرتاچو تتقموت اوكي بتام قونجو نو سرتاچو تتقمو ايو رقي ككاميرا رقي راسو ايو እንዴ ነጭ እንደሆነ ይሄኛው እዩት እንግዲህ እኔ ከዚህ በላይ እንዴ ብዬ ላስረዳችሁ ስለዚህ guys የዛሬን ቪዲዮ ከወደዳችሁት ሰብስክራይብ ያደረጋችሁ ላይክ ያደረጋችሁ ቤተሰብ ሁኑ የዛሬ ቪዲዮዬን እዚ ላይ አበቃለሁ ነገ ደግሞ በተመሳሳይ ሰዓት ተመልሼ እመጣለሁ ካሁን በኋላ አልጠፋም አለው ሁሌ ማለት ነው ቪዲዮን ተጠቀሙት ለውጡን በኮመንት አስቀምጡልኝ ኮመንታችሁን የሁላችሁንም ለመመለስ እሞክራለሁ ማለት ነው ጥያቄም ካላችሁ በኮመንት አስቀምጡልኝ እመልሳለሁ ማለት ነው ኦኬ በተረፈ ኢትዮጵያ ሀገራችንን ሰላም ያድርግልን ፈጣሪ አምላክ ፍቅሩን ያብዛልን ጸልዩ ሁላችሁም ወደ ፈጣሪያችሁ ማለት ነው እንደየእምነታችሁ ነገ ደግሞ በአዲስ ቪዲዮ ተመልሼ እስከምመጣ ስለተከታተላችሁኝ አመሰግናለሁ ባይ